አዎ እናንተ ማለት ተነሳችሁ ከነሱ ጋር ደረብረብ ነው ድርብሩ በጣም ብዙ ፈውል አይደለም አውተል እንደምሰል ፈልጣ ደውከ ብለ ካምዞ ካኒ ዋ ዋ ዋ አታ ብትን ብትን ደረም ጻያት አስለያ እየበላችሁ እየበላችሁ አታ ግረፈደ አታ ይረ ነው ወድህሽ ወድህሽ ታብ ድህሽ ታላ እንካ ጻይ ታቶን ለካ ወይ ብድህትኩን ወይ ሽፍኑ سربرايز مش مول ديسكو اتاتو تنو بزحله باي باي ما سنن نسالو هاي كونوا لينا نيا تاونم سنس ወረዳ አይወልም አብሩ ወረዳ ነው አብሩ ወረዳ ነው ቁጥር ስንት ነው ቁጥር 20 ቁጥር 20 አብሩ ሊጎ አብሩ ሊጎ ይሄ ተቀጥሎ የሚልሻ ቤት ነው ይሄ የሚልሻ ቤት ነው እሺ ልጠው እስኪ ውሃ ያ ሳሙኤል እንዴት ነው ውሃው? አሁን እየመጣን አሁን እዚህ ያዘው አሁን እጁን ሰጠንና ይዘነው ይሄድን ነው እንግዲህ አዎ አንድም አለ ከሱ ጋር እኮ ዝም ብሎ አሁን እሱ ራሱ ሲዋጋ በሰላም ነው የመጣው እጁ ሰጣች ማለት እጁ ሰጥቶ በራው እጁ ሰጥቶ ነው የሚባለው ግን እሱ ዝም ብሎ ከመሞት አልዋጋም ብሎ እጅ ስለሰጠን እኛ ደግሞ በክብር ይዘነው ይሄድን ጥሩ አድርጋችሁ አሁን ጠምቶኛል ብሎ ወደዚህ አመጣን ውሃ እየጣ አሁን እየተጨነቀ ነው ብሎ አሁን ማይጨነቅም ነግረነው እንዳይጨነቅ ለልጁ እንዲዘህለት ሄድ ለጓደኛ ይዘህል ሄድ አሎ ግረኛ ሁለት አዎ ሌሎችም አሉ ግን ምላለ አዎ ይሄድን ነው እየወሰድናቸው ነው ይያዛችሁ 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 ችግር የለው አሁን ነው ደም ካለ አፍቲ በይነምም ቀጥለማት ምንም ነው ቆል ሲሎም ቀጥለማት በቃ